የአባ ጊዮርጊስ ውለታና የቅዱስ ያሬድ ውለታ ለኢትዮጵያ ምንም ተነግሮ አይዘለቅም። ኢትዮጵያዊ ቄርሎስ እንለዋለን። እንግዲህ መስቀሉ ከመምጣቱ በፊት ነው በእኛ ሀገር ገብረ መስቀል ብለን ስም የምናወጣው። አምደ ጽዮን ሲሄድ ይኩኖ አምላክ ሲሄድ እንደነበረው ቀላል አልነበረም። አፍቅሩ ጸላእተ ከሙ እስመ ትብል አንተ። እግዚአብሔር ነው እንደዚህ የሚሉት እንዴ? ሀጣን እንኮልት ኮንን አይገባም እንዴ? ወዳጆቻችሁን ጠላቶቻችሁ ውደዱ ብለህ እንል እንዴ ብለው እግዚአብሔር እስከሚገዳደሩ ድረስ ማለት ነው። ኩኖ አምላክ ተቀብቶ አገር የመምራት ሥራውን በመቀበል ያንዣበበ የነበረውን አደጋ ለማስወገድ በተደራጀ መልኩ መንቀሳቀስ ጀመረ። ከሱ ጋር የሆነው አሸናፊው አምላክ ኃይልን ሰጥቶት ከባቢዎቹን ሱልጣኔቶች አስገበረ። እንግዲህ ኩኖ አምላክ ድሮ የነበሩትን ግዛቶች መልሶ ማሰባሰብ ሲጀምር በሰላም ይገባሉ። የተቃወሙትም አሉ። የተቃወሙትን ያው በወታደራዊ ኃይል መጠነኛ ግጭት ስለነበረ እንትን፣ አብዛኛው ግን በሰላም ነው የገቡት። አዲሱ ንጉሥ በመላ አገሪቱ ገዳማትና አድባራት እንዲተከሉ አደረገ። አንድ ሶስተኛ የሚሆነውን መሬት በመስጠትም ለቤተ ክርስቲያን ሌላውን ወርቃማ ዘመን ፈጠረ። የገበሬውን መሬት ነጥቆ ሳይሆን የሚባላባቱ መሬት ነጥቆ ሳይሆን የመሬት የመንግስት መሬትን ነጥቆ ሳይሆን ቤተክርስቲያን ባለችበት የራሷ የማስተዳደራዊ መዋቅር አላት። በዚያ አስተዳደራዊ መዋቅሯ መንግስት ቤተክርስቲያኗ ከህብረተሰቡ እንድታደርግለት የሚፈልገው ነገር ነበር። ያን ስታደርግ ለመንግስት የምትከፍለው ግብር አለ፣ ወይም ለመንግስት የምትሰጠው ድርሻ አለ። ያ ድርሻ ተሰጥቶ ሲስፈው ለሷ ይሆናል ማለት ነው። ቤተክርስቲያን እንደዚህ ሰው መንግስት ነበራት እያሉ አንዳንድ ሰዎች እየነቀፉ ሁሉ ጽፈዋል። ይሄ በኢትዮጵያ ብቻ አይደለም፣ በመላው ዓለም ክርስትና በነበረባቸው አገሮች ሁሉ ነበር። ቤተክርስቲያንና ቤተ መንግስት፣ ቤተ ክህነትና ቤተ መንግስት አንድ ላይ ሆነው የሰሩበት ጊዜ ኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም የነበረ ስለሆነ ኢትዮጵያን ለብቻ የሚያስወቅሳት ነገር አይደለም። በጊዜው የነበረው ስርዓት ይሄ ነው። ለምሳሌ በዛ ዘመን ታዲያ ፓርላማውን ሰብስቦ ለምን አላማከረም ቢባል ከንቱ ራስ ምታት ድካም ነው የሚሆነው። ለምን አልነበረም የዛን ስርዓቱ ሲስተሙ። ይሶ መንግስት ሲባል በመንግስት አስተዳደር ውስጥ ወይም በመንግስት መዋቅር ውስጥ ህብረተሰብን በማገልገል ለህብረተሰብ የሚገባውን ከቤተክርስቲያን ሊሰጥ የሚገባውን አስተዋጽኦ በማድረግ ቤተክርስቲያኒቱ ከመንግስት ብዙ አስተዋጽኦዎች ታደርጋለች። አሁንም አሁን ባለንበት ዘመን እንኳን አልተሰፈረም እንጂ ሲሶ ይሁን ግማሽ ይሁን አልተሰፈረም እንጂ ቤተክርስቲያን አሁንም በህብረተሰቡ ውስጥ ትልቅ አስተዋጽኦ ታደርጋለች። ያንኛው ልዩነቱ በጎላ ተሰፍሮ ስፔሲፊክ ቦታ ተሰጥቶት እውቅና ተሰጥቶት የሚደረግ መሆኑ። ሲሶ መሬት ለቤተክርስቲያን እንደሚሰጥ ቤተክርስቲያን መተዳደሪያ ችግር ስለነበረ ይህንን ስልጣን ቢዝ እንደሚሰጥ እሱ ቃል ገብቶ ስለነበረ በዚህም የተነሳ ያው እሳቸው ሀሳብና ሀሳብ ለሀሳብ ተግባብተውና ተጣጥሞ ስለነበር ነው ይኩኖ አምላክ ሊመረጥ የቻለው። ቤተክርስቲያን ቀናኤ ከመሆኑ የተነሳ ቤተክርስቲያን ያለችበትን ችግር ለማስወገድ የነበረባትን ችግር ለማስወገድ ቤተክርስቲያን እድገቷን ልዕልናዋን ከፍ ለማድረግ ከፍተኛ የሆነ ጽኑ ፍላጎት ነበረው። ይህንንም ሲያስተምሩት እነዚሁ አዩት። ይሄ እሱ ቢነግስ የተሻለ ነው ብለው ያዩት ካስተሳሰቡ ነው። እያንዳንድ ሰው በነገራችን ላይ ያስተሳሰቡ ውጤት ነው። ለምሳሌ አጼ ቴዎድሮስ የዘመነ መሳፍንት አንዱ ጌታ ነበሩ። አስተሳሰባቸው ነው ከፍ አድርጎ ያወጣቸው። ይኩኖ አምላክንም ለዚያ ያበቃው አስተሳሰቡና አመለካከቱ ነው። መንበረ መንግስት በሰለሞናዊ ስርወ መንግስት እጅ ከገባ በኋላ ተከታታይ ነገስታት እንዲሁ በአገራችንም በቤተ ክርስቲያናችንም ታሪክ የየራሳቸውን የልዕልና ዘመን ፈጠሩ። አምደ ጽዮን እንግዲህ ይኩኖ አምላክ የጀመረውን እንደ ጀመር ነው ያደረገው ይኩኖ አምላክ ማለት ይቻላል። አምደ ጽዮን በከፍተኛ ሁኔታ የነበሩትን ግዛቶች ያስፋፋው አምደ ጽዮን ነው። አምደ ጽዮን እንግዲህ በአብዛኛው በአምደ ጽዮን ዘመነ መንግስት ጠንክረው ነው የወጡት እነዚህ ሙስሊም ስልጣነቶች።
ይኩን አምላክ ካለፈ በኋላ አራቱ ልጆቹ ተቀይረዋል በስልጣን መንግስት አንዳንድ አመት እየቆዩ እና ይግባጽ ይሆን እነዚህ እና በዛን ጊዜ ቤተ መንግስት ውስጥ አንስተብሊቲውም ደግሞ አለመረጋጋት ስለነበረ የቤተ ክህነትና የቤተ መንግስት መኳንንቱና ካህናቱ ተሰብስበው ምን እናድርግ አገሪቱ እየተረበሸች ነው ብለው መፍትሄ ያመጡት ምንድነው? የዛሬ ደብረ ከርቤ ግሸን ማርያም ያለበት አካባቢ እዛ አምባ ግሸን ይባላል። እዛ የልዑላኑ የነገስታቱ ልጆች አንዱ ብቻ ሲነግስ ሌሎች ወንድሞቹ ግን እዛ እየተማሩ እንዲቆዩ ስርዓተ መንግስቱን ታሪክ ፍልስፍና ስነልቦና ህግ እየተማሩ እንዲቆዩ ይደረጋል። ልክ ንጉስ በጦርነት በሚወድቅበት ጊዜ ደግሞ በእድሜ ገቶት በሚሞትበት ጊዜ ከዛ ከልዑላኑ ተምረዋል ለቤተ መንግስት ግጁ ናቸው አንዱ ይመጣና ይነግሳል። ይሄ በዚህ ሁኔታ ከአምደ ጾም ቀጥሎ እንዲህ አይነት ችግር አልተከሰተም። ስለዚህ ይሄ ትርምስ በሚፈጠርበት ጊዜ ቤተ መንግስት ውስጥ የስልጣን ሽኩቻ በሚፈጠርበት ጊዜ የሙስሊም ሳልጦች ደርጅተዋል አድገዋል ጠንክረዋል። አምደ ጾም ሲሄድ ይኩን አምላክ ሲሄድ እንደነበረው ቀላል አልነበረ። ባለመውለዳቸው የሚያዝኑት እግዚአብሔርንም ተስፋ በማድረግ አብዝተው የሚማጸኑት ህዝበ ጽዮንና እምነ ጽዮን ወሎ ዛሬ ቦሮና በሚባለው አካባቢ ሸግላ በተባለ ቦታ ሐምሌ 7 ቀን 1357 ዓመተ ምህረት የመጀመሪያ ልጃቸውን ወለዱ። አስቀድሞ መልአኩም ቅዱስ ዑራኤል እንደነገራቸው ስሙ ጊዮርጊስ አሉት። አባ ጊዮርጊስ እንግዲህ አባታቸው ህዝበ ጽዮን የተማሩ ካህን ናቸው። መጻሕፍትን የሚያውቁ ናቸው። ነገር ግን እንደ ዘካርያስ ልጅ ሳይሰጣቸው ቀርቶ ለብዙ ጊዜ ከሚስታቸው ወይንም ከባለቤታቸው ከእምነ ጽዮን ጋር ለብዙ ጊዜ እግዚአብሔርን ሲለምኑ ኑረዋል። ከጊዜ ብዛት በኋላ እግዚአብሔር ለምነው ስለታቸውን ሰምቷቸው በመላኩ ቅዱስ ዑራኤል መጥቶ በጊዮርጊስ ስም የተሰየመ ለቤተ ክርስቲያን ባለተስፋ የሆነ አንድ ልጅ ትወልዳላችሁ ስሙንም ጊዮርጊስ በሉት ተብለው ተነግሯቸው አባ ጊዮርጊስ ጥቅምት 3 ቀን ተጸንሰው ሐምሌ 7 ቀን ተወልደዋል። የስለት ልጅ የሆነው ጊዮርጊስ በወላጆቹ አማካኝነት ፊደል እንዲቆጥር ሥርዓተ ቤተ ክርስቲያንንም እንዲማር ወደ ሐይቀ እስጢፋኖስ ገዳም ሄደ። ሆኖም ብላቴ ነው ትምህርት አልገባው ብሎ በመቸገሩ መምህር ሰረቀ ብርሃን ወደ ቤተሰቡ እንዲመለስ አደረጉ። ይዜ ገቢ ለእግዚአብሔር ነውና ለሰባት ዓመት ከቆዩ በኋላ ትምህርቱ ልጅ ክፍል አይደለም ወደዚያ ወደ አገር ሄድና አባትህን በጉልበትም ሆነ በመንግስትም ስራ ትምህርት ተምረህ እዛው አባትህንና ቤተሰብህን ብትረዳ ይሻላል ብለው መልሰው ለአባታቸው ለህዝበ ጽዮን አመተው ሰጥተዋቸዋል። ህዝበ ጽዮንም መጥተው ተቀብለው አይ እኔ መጀመሪያ ልጁን ከእግዚአብሔር ዘንድ ተስየስ አገኘው ተምሮ እንዳገለግል እንጂ እኔን ወጥቶ ወርዶ ሊያገለግል አይደለም ብለው መልሰዋል። ከዚያም በኋላ ገዳሙ ተቀብለው ምን እንደምናደርገው ብለው ተመካክረው ቀጥታ ቋሚ የሆነ ስራ ሰጧቸው። ቋሚ ስራቸውም እህል መፍጨት ውሃ መቅዳት ነበረ። የጊዮርጊስ ወላጆች ውሳኔ ትክክል ነበር። እመቤታችን ቅድስት ድንግል ማርያምን አብዝቶ መለመኑ ከትምህርቱ ባሻገር በርካታ ሚስጥራት ተገለጡለት። ጊዮርጊስ በበረታ ትዕግስቱና ባልተቋረጠ ጸሎቱ የሊቅንም የጽድቅንም መንገድ ያዘ። ነሐሴ 14 ቀን መጣ። እስካሁን ድረስ በምትጸል በምትሰራው ትርፋት ጸንተ ጠብቀኝ፣ ጊዜው ተከልክሎብህ የትምህርቱ ተከልክሎብህ አይደለም እስከ ጊዜው ድረስ ነው ብላቸው ከዚያም በኋላ ነሐሴ በባተ በ21 ቀን መጣ። ቅዱስ ዑራኤልን ጽዋ ሰማያዊ አስይዛ አጠጣቸዋለች። በዚያን ጊዜ ምስጢረ ሰማይ ወምድር ተገልጾላቸዋል። ቅዱስ አባ ጊዮርጊስ በቅዱስ መንበር ያሬድ መንበር መምህር ተተክቶ ወራሴ መንበር ነው። የቅዱስ ያሬድን ወንበር ከቅዱስ ያሬድ ወንበር ተቀምጦ ያስተማረ ነው። አባ ጊዮርጊስ እጅግ በጣም በዛ ዘመን ከተነሱ የቤተ ክርስቲያን ሊቃውንት ተወዳዳሪ የማይገኝላቸው እጅግ በጣም እግዚአብሔር
አብዝቶ ጥበብን ዕውቀትን የሰጣቸው ትልቅ ሊቅ አባት ነበሩ። አባ ጊዮርጊስ በርካቶችን በዕውቀት ያነጹና የቀረጹ ሲሆን ከቤተ መንግስቱም ወገን ለዙፋን የበቁትን ቀዳማዊ አጤ ቴዎድሮስን፣ አጤ ይስሐቅን፣ አጤ እንድርያስን እንዲሁም አጤ በእደ ማርያምን በማስተማር አገራችን ባወቁ በነቁ ነገስታት እንድትመራ ያንበሳውን ድርሻ ተወጡ። የነገስታቱ ልጆች አስተምረዋል፣ በእደ ማርያም ሁሉ አስተምረዋል። አጼ በእደ ማርያም ከአጼ ዘርዓ ያዕቆብ ቀጥሎ የነገሱትን ማለት ነው። የአጼ ዘርዓ ያዕቆብ ልጅ ናቸው። እሳቸውን ሁሉ አስተምረዋል። ሌሎቹን የነገስታትን ሁላ ልጆች እዛ በግሪአም በግሸን ያሉትን ሁሉ አስተምረዋል። ማዶ በአጼ ድልናአድ ዘመነ መንግስት የተመሰረተው ቤተ ክርስቲያን ደብረ እግዚአብሔር ነበረ። እዛ ቦታ ላይ ድጓ እያስተማሩ ለሰባት ዓመት ያህል ቆይተዋል። ከዚያም በኋላ መጥተው መካነ ስላሴ የሚባል ቦታ አካባቢ ሲደርሱ እዛ ቦታ ላይም እንደዚሁ ለሰባት ዓመት አስተምረው የድጓ ማህተም እዛ ቦታ ላይ እንዲደረግ አድርገዋል። ከዚያ በኋላ ነው እንግዲህ ወደዚህ ቦታ ላይ እንዲመጡ የተደረጉት። የዘመናቸው ንጉሥ አጤ ዳዊት ልጁን ሊድርላቸው ተነስቶ የነበረ ቢሆንም እሳቸው ግን በድንግልና መኖርን መርጠው አባ በጸሎተ ሚካኤል ወደ መሠረቱት ገዳም ሄዱ። በወቅቱ በአባ በጸሎተ ሚካኤል መቃብር ቤት ተቀምጠው ያገለግሉ በነበሩት አባ ቴዎድሮስ እጅ መነኮሱ። በመቀጠልም ወደ ተወለዱበት ቀዬ ወደ ሸግላ በማቅናት ሕዝቡን ያስተምሩ ጀመር። እንደ መጡ ከዚህ አሁን ካለንበት ማዶ ላይ ደብረ ሲና የሚባል ተራራ ላይ አለ። እዛ ቦታ ላይ ሆነው ወንደ ወየት ልቀመጥ፣ የተጋድሎ ቦታስ ወየት ነው እያሉ በሚሄዱበት ሰዓት ልክ መልአኩ ወደ ጋስጫ አሁን ወደ ያለንበት እንዲህ ያመለክታቸዋል። ይቺ ጋስጫ ቦታ መውጫ የለውም ነበረ። ጥንት ነገስታቱ ክረምት ክረምቱን እየወጡ ይከርሙባት ነበር። ክረምቱን ለምን ይመጣሉ ቢባል ለምታዩት አሸዋማ ቦታ ነው፣ ጭቃ የለውም፣ ለጭቃው እያሉ እዚህ ክረምቱን ያሳልፉበት ነበር። ነገር ግን እነሱ ሲወጡ የነበረ በገመድ ነው። የዚያን ጊዜ መልአኩ አሁን በወጣንበት በመሰላሉ ላይ መልአኩ ቅዱስ ሚካኤል እያመለከተ ያንን እስካሁን አሁን የመጣን በእርዋ ድረስ ያለውን ነገር ካፍሎ አሳያቸው። አይ እንግዲህ እግዚአብሔር ፈቃዱ ሆኖ ነው ብለው ከደቀ መዛሙርቶቻቸው ጋር እዚህ ቦታ ላይ መጥተዋል። ከዚያም በኋላ እዚች የምንኩስና ገዳምን ከመሰረቱ በኋላ በእነ አጼ ዳዊት ዘመነ መንግስት የዚያን ጊዜ የነበሩትን የነገስታቱን ልጆች ነገስታቱን እንዲያስተምሩ በዚሁ ቦታ ተሰጥቷቸው እዚህ ቦታ ላይ መጥተው ይችን ቤተ ክርስቲያን ፈልፍለው ከሰሩ በኋላ ሶስተኛው ቤተ መቅደስ አለ። እዚህ የምናየው ልክ ቤተ መቅደሱ ላይ ድርሰት የሚደርሱበት አለ። ቅድስት ቤተ ክርስቲያን በስነ ምግባር አንጻ በእውቀትም ቀርጻ ያበረከተቻቸው መነኩሴ ታላቅ የስነ ጽሑፍ ሰው ወርቃማ ደራሲ ለመሆን በቁ። አባ ጊዮርጊስ ዘጋስጫ ድጓ ተምሯል፣ ያሬድን ወክሏል ማለት ነው፣ አክሏል ያሬድን። በሁለተኛ ደረጃ ደግሞ ድጓ ብቻ አይደለም ሀብቱ፣ ሀብተ ድርሰት ተሰጥቶት ብዙ መጻሕፍትን ደርሷል። 16 የሚሆኑ መጻሕፍትን ጽፈዋል። እንግዲህ በቤተ ክርስቲያን ታሪክ በእሳቸው ዘመንም ሆነ ከዛ በፊት ይህን ያክል ብዙ መጽሐፍት የጻፈ የለም ከሊቃውንቱ። እነ መጽሐፈ ምስጢርን፣ እነ ሰዓታት ዘመዓት ዘሌሊትን፣ እነ ሆተ ብርሃንን፣ እነ እንዚራ ስብሐትን፣ እነ ሕይወተ ማርያምን፣ እነ ውዳሴ መስቀልን፣ እነ መጽሐፈ ባህሪን፣ እነ ርቱዐ ሃይማኖትን፣ ይህንን ሁሉ የደረሱት እዚችው ቦታ ላይ ነው። እኔ በዛ ዘመን የሚገርመኝ በዓለም አቀፍ ደረጃ የተወሰኑትን ውሳኔዎች እሳቸው በመጽሐፎቻቸው ሁሉ ይታችሁ ነበረ። እንግዲህ የኢትዮጵያውያን ሊቃውንት እዛ ኢየሩሳሌም ሆነ ቁስጥንጥንያ ሮም የመሄድ አክሰሱ ብዙ አልነበራቸው። ኢየሩሳሌም ለመሳለም ነው የሚሄዱት። ግን እዛ ጋር የተወሰነውን የቤተ ክርስቲያን ታሪክ ውሳኔ የቤተ ክርስቲያን ታሪክ ስናጠና እዛ ጋር የተወሰኑ ውሳኔ እሳቸው ሙሉ በሙሉ እንዳለ ተረድተውት ደካማ ጎኑን ነቅፈው ጠንካራውን አመስግነው ጽፈዋል። ይሄ የእሳቸው የተለየ የሚያደርጋቸው ከኢትዮጵያ ሊቃውንት አንዱ ይሄ ነው። ይህን በሮም በግሪክ ፍልስፍና የተሸመደመደውን ወይም በፍልስፍናው ዓለም የነበረውን ይህ የሮምን የባዛንታይን በሙሉ የነበረውን ምንፍቅና ያን ዘመን በሙሉ መጽሐፈ በሚስጥር በምን ዘለፋ እያሉ ይዘልፉታል። ያንን እያንዳንዱ በተለይ ሚስጥረ መጽሐፈ ሚስጥር የሚባለው መጽሐፋቸው እጅግ በጣም ስነ መለኮታዊ ትምህርት የተገለጸበት ነው። አባ ጊዮርጊስ ከልጅነት እስከ እውቀት
ከደቀ መዝሙርነት እስከ ሊቅነት በደረሰው የጽድቅ ጉዟቸው ከቅዱስ ያሬድ ጋር እጅጉን የተመሳሰለ ሕይወት ያላቸው ሲሆን አገራችንንም ቤተክርስቲያናችንንም ማንም ተንጠራርቶ ሊያወርደው ከማይችለው የክብር ማማ ላይ ለማስቀመጥ በቅተዋል። እሳቸውም የከፍታችን የውሃ ልክ ለመሆን ችለዋል። ለመጀመር 7 ዓመታት ትምህርትን ቢብሎት ነበር። የትልቁም ያመሳሰላቸው ነገር ነው። ሁለቱን አባ ቅዱስ ያሬድና አባ ጊዮርጊስ ዘጋስጫ እና መጨረሻ ላይ መሬታችን ተገልጻ ኦራያልን ይዛ ጽዋ ብርሃን ከተጣ በኋላ ነው እንግዲህ አባ ጊዮርጊስ እጅግ በድርሰቶቹ የመጠቀ መምህር የነበረው ማለት ነው። የአባ ጊዮርጊስ ለታና የቅዱስ ያሬድ ለታ ለኢትዮጵያ ምንም ተነግሮ አይዘለቅም። አባ ጊዮርጊስ ልክ እንደ ቅዱስ ያሬድ የቤተ ክርስቲያን ማህቶት ነው። ቤተ ክርስቲያን በየሰዓቱ የምትመሰገንበት የምትመለከበትን ስራ ሰርቷል። ሰዓታት የሚባል ማለት ነው። ያኔ የነበረው ያለፈውን ኢትዮጵያዊ ትውልድና አሁን ያለውን ትውልድ ያስተሳሰረ ስራ ሰርቷል። በተነጂሜ ረቂ አቁሮ ለማይ ያርጎም ቀላይ ዋወርዶም ውሃ ሰማይ ተኑን በጉም ረቂቅ ይሰበስባል ውሃውን ከውቅያኖስ ትክሻ ያሳርገዋለኝ በደመና ማህፀን ይቋጥረዋል። ከዛ እንደገና ከሰማያት ከልዑል ሰማይ እንደገና ወደ ምድር ዝናብ አርጎ ያወርደዋል። ይሄ ማለት አሁን ሃይድሮሊክ ሳይክል ተብሎ የምንማረው የኢንጂነሪንግ ክፍል ነው አይደል? ወተር ኢንጂነሪንግ የሚማሩት ሃይድሮሊክ ሳይክል ውሃ ተኖ እንደገና ወደ መሬት እንደሚመለስ ነው። እና አባ ጊዮርጊስ እስከዚህ በጣም ረቂቅ ናቸው። እንዳሁኑ ቢሆን ኑሮ ኮፒራይት እንልና በዛን ጊዜ ሳይንስ ባልታሰበበት ዘመን እና አባ ጊዮርጊስ የነበሩ የአውሮፓ ስልጣኔ ባልነበረበት ዘመን ሬኔሳንስ ባልነበረበት ዘመን የነበሩት እና ይህንን ያውቁ ነበረ። ቅዱስ ያሬድም እንደሳቸው ያረግ ደመና ተማጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ከውቅያኖስ ጫፍ ላይ ደመናን ያስነሳዋል በዝናም ወቅት መብረቅን ይፈጥራል ይላል። እና ይሄ በጣም ያመሳሰል ተፈጥሮን በመመርመር ነው። ሃሎት እግዚአብሔርን ተፈጥሮን በመመርመር ሁለቱም አንድ ናቸው። ረቂቅ ምስጢርን በማርቀቅ ቅዱስ ያሬድ የደረሰውን ድጓውንም ሆነ ጾመ ድጓውን ጊዜውን የክረምቱን በክረምት የበጋውን በበጋ እያደረጉ እንደገና ደግሞ የጽጌያቱን የአበባውን ዘመን በዚያን ጊዜ የነበረውን በየጊዜው አድርገው ከፍለውታል። ከዚያም በኋላ ድጓውን ለሶስት ጾመ ድጓውን ደግሞ በየጊዜው በአብይ ጾም ከገባ ጀምሮ እስከ መጨረሻው እስከ ትንሣኤ ከዚያም በኋላ ያሉትን ከትንሣኤ በኋላ የሚባሉትን በየጊዜው ረድፍ አድርገው ሰጥተዋቸዋል። አባ ጊዮርጊስ ናቸው እንደዚህ አሉ። በከመ ፈቀደ ይገብር ወበከመ ሐለየ ይፈጽም። እንደ ፈቃዱ ያደርጋል፣ እንደ ህሊናው እንዳሳሰቡ ደግሞ ይፈጽማል የሚሉ ናቸው። እና ሀሎተ እግዚአብሔርን በመግለጽ ነገረ ቅዱሳንን በማመስገን ለእነሱ ውዳሴ በመድረስ የእግዚአብሔር ማረፊያዎች እንደሆኑ በመግለጽ ስነ ፍጥረትን በመመርመር ነገረ ክርስቶስን የህይወታቸው አካል አድርጎ በመግለጽ ሁለቱም ተመሳሳይ ናቸው። እንግዲህ በሃይማኖት ትምህርት ቅዱስ ቄርሎስ ግብጻዊ መዶሻ ነው ይሉታል ሊቃውንት፣ አዋቂ ነው። ይሁን እንጂ ኢትዮጵያዊ ቄርሎስ እንለዋለን። በምስጢር ብስለቱና ርቀቱ ቄርሎስን ይወክላል ብለን ስለምናምን አባ ጊዮርጊስ። ቅዱስ ያሬድ ግን የምታመሳስለው በዓለም ዙሪያ የለም። የጀርመን ተወላጆች እነ ሞዛርት እነ ቦቶቦንም እነሱ የተነሱት አሁን ቅርብ ጊዜ ነው። ቅዱስ ያሬድ የትና የት ነው? ስለዚህ ራሱን ችሎ የራሱ ኖታ፣ የራሱ ብሂል፣ የራሱ ግዕዝ ያለው ቅዱስ ያሬድ እነ ቦቶቦንም ትንሽ ካራክተር ነው፣ የሚደነቅ አይደለም። የቅዱስ ያሬድ ባህር እኮ ነው። በ1360ዎቹ አጋማሽ አጤ ዳዊት መንበረ መንግሥትን ከወንድሙ ተረከበ። በሱ ዘመን በግብፅ የሚገኙ ክርስቲያኖች በግብፃውያን እስላሞች ይበደሉ ስለነበር ለሃይማኖቱ ቀናይ ነውና ክርስቲያኖች ጠበቃ ባጡ ጊዜ አለኝታቸው ለመሆን
ጦሩን ክተት ብሎ ተዘጋጀ። በሮም ግዛት ውስጥ የሚታወቁ አራት ታላላቅ መናብርት ነበሩ፤ ሮም፣ ቆስጠንጢንያ፣ እስክንድርያና አንጾኪያ ማለት ነው። ከነዚህ ደግሞ እስክንድርያ ልዩ ትኩረት ነበራት፤ ምክንያቱም እስክንድርያ የንግድም የሮም የተለያዩ ነገሮች ያው የሮም አንድ ከተማ ነች። እስክንድርያ ስንል አሁን በግብጽ በሚለው አገር ስር ነች፤ ያን ጊዜ የሮም ግዛት ነች። ግን ጊዜ ተለወጠ፤ የሮም መንግስት ወደቀ። አሌክሳንድሪያ የሮም ተጠሪነቷ ቀርቶ መካከለኛ ምስራቅ ላይ ላሉ የማምሉክ በወቅቱ እንግዲህ አጼ ዳዊት በነበሩበት ወቅት በማምሉክ መንግስታት ፖሊሲ ውስጥ እየዳበረ ቀስ እያለ ያው የራሳቸው ጥንካሬ እየሰፋ በመጣ ቁጥር ፍልስጤም፣ ሶሪያ፣ ግብጽ ላይ ያሉ ክርስቲያኖች እንግዲህ ከጥንት ጀምሮ ክርስትና የተመሰረተችበትና መጀመሪያ የተስፋፋችበትን ቦታ ጠብቀው ያሉ ክርስቲያኖች ናቸውና ያን የማጥፋት ፖሊሲዎች ነበሯቸው። በተወሰነ ጊዜ ሙስሊም አረቦች አካባቢውን ሲቆጣጠሩ ያው ኢትዮጵያ ውስጥ እንደነበረው አይደለም፣ እዛ ሃይማኖት ተጽዕኖ አሳድረዋል። አገልጋዮቹን እንዳያገለግሉ ንብረቶቻቸው ይወሰዳል፣ ገዳማቶቻቸው ይቃጠላሉ። ብዙ ነገር ነበር የሚደርሰው መከራ ማለት ነው። እና በአጼ ዳዊት ጊዜ ለምሳሌ በአጼ ዘርዓ ያዕቆብ ጊዜ ትልቋ ገዳም ቁስቋም ተቃጥላለች። በአጼ ዳዊት ጊዜ ፓትርያርኩ ታስረው ነበር። ክርስቲያን ግብፃውያን እጥፍ ድርብ ግብር እንዲከፍሉ፣ እንደገና ደግሞ አንዳንዴ ንብረታቸውም እንዲወረስ ልብስ ራሱ አስገድደው የማር ቀለም ያለው ልብስ እንዲለብሱ፣ ጥቁር ቀለም ብቻ ያለው ልብስ እንዲለብሱ አድርገዋቸዋል። ስርዓተ ቅዳሴ ቋንቋቸው ተቀይረዋል። ሌላ ቋንቋ እንኳን መጠቀም እንዳይችሉ ማለት ነው። አሁን ድሮ ኮፕቲክ፣ ሲሪያክ ምናምን የነበሩት ሁሉ ተቀይረው በአረብኛ ነው ሌሎች እንትኑን የሚሉት። ብዙ መብት የላቸውም። ያ እስከ ቅርብ ጊዜም ያለ ነው። እነዚያ ሁሉ ስለተነፈጉ እዚያ አካባቢ የነበረውን ክርስትና ሊታደግ የሚችለው ሁኔታም ተሸንፏል። ክሩሴዶች ነበሩ፣ የዚህ የክሩሴድ ጦርነት ብሎ። ምክንያቱም አላማውና ግቡ መጀመሪያ ከታሰበለት የተለየ ሌላ ፖለቲካል፣ ኢኮኖሚክ ብዙ አይነት እንትኖችን ይዞ ስለመጣ እነሱ ተሸንፈው ከዚያ በኋላ ከምዕራቡ ዓለም መካከለኛ ምስራቅ አካባቢ የነበረውን ክርስትና ሊጠብቅ የሚችለው ኃይል ላልቷል። ስለዚህ አንደኛዋ ጠባቂ የነበረችው ኢትዮጵያ ነው። እዚህ ክርስቲያኖች ግፍ እንዳይደርስባቸው፣ መከራ እንዳይደርስባቸው በዲፕሎማሲም አንዳንዴ በኃይልም እንደዚህ ማድረግ አትችሉም የሚልም ነገር ያደርጉ የነበረው ኢትዮጵያ ነገስታት ነበሩ። ያ ግፍ ሲፈጸም አጼ ዳዊት እናንተ በክርስቲያኖቹ ላይ የምታደርጉትን ካላቆማችሁ፣ እኛ ሀገር ሙስሊሞች አሉ፣ እኩል እንደ ማንኛውም ክርስቲያን ነው ግብር የሚከፍሉት፣ የተለየ ጫና አይደረግባቸውም፣ እናንተ ጋር እንዲህ አይነት ጫና አለ፣ ይህን አቆሙ ያሏቸው በዚህ ተደራደሩ። ፓትርያርኩ እንዲፈቱ በዲፕሎማሲ መጀመሪያ፣ ከዚያ በኋላ እምቢ ሲሉ ወደ ኃይል እርምጃ እንደሚወስዱ አጼ ዳዊት ተከታታይ መልእክቶች ልከዋል። አጼ ዳዊት በጠየቀው መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን ዕፀ መስቀል ግብጾች ላኩለት። አገራችን በንጉሷና በጠንካራው መንግሥቷ ታፈረች፣ ተከበረች። ቅድስት ቤተ ክርስቲያናችንም በመስቀሉ ተባረከች። እንግዲህ መስቀሉ ከመምጣቱ በፊት ነው እኛ አገር ገብረ መስቀል ብለን ስም የምናወጣው፣ ኃይለ መስቀል፣ ወልደ መስቀል ብለን ስም የምናወጣው። እንግዲህ ንጉሥ አለ ገብረ መስቀል የሚባል በአክሱም ቅዱስ ላሊበላ በመስቀሉ ቤተ መስቀል ብሎ ራሱን የቻለ ቤተ መቅደስ አለው። እንደገና በመስቀሉ ቅርጽ ዓለም ላይ ታይቶ የማይታወቁ የመስቀል ስነ ጥበቦችን ሰርቶ በመስቀሉ ቅርጽ ራሱ ህንፃ ቤተ ክርስቲያን ሰርቷል። ይሄ የሚያሳየው በጣም ጥልቅ ፍቅር፣ ጥልቅ ቴዎሎጂ እንዳለ ያሳያል። እና ለዚህ ኖር መስቀሉን ጠየቁ። ለዚህ መስቀሉ ተላከላቸው፣ ያው መስቀል ማለት ነው። መጀመሪያ ያው ስናር እንግዲህ ግዛታቸው በጣም ትልቅ ነው። ከዚያ በኋላ በዚያ በስናር በኩል የሚያልፍ ያው ወንዝ አለ፣ እሱን ተከትሎ እንዳስቀመጡት ይነገራል። ከዚያ በኋላ ያው ተቀብለውታል፣ ወደ ሀገራቸው አምጥተውታል። ያ ግዛታቸው ነው። ጠይቀው ነበረ መጀመሪያ ያሏቸው። ከዛ
እንደገና አባይን ገድባለው ሲሉ ይሻሉና በዚህ መስቀሉ ዳገራችን እንዲመጣ ተደረገ። በአጼ ዳዊትና በዘርዓ ያዕቆብ መካከል የአጼ ዳዊት ሌሎች ልጆች ነግሰዋል። እነሱም ሁሉ ያው አባታቸውን የተለያዩ ቦታ የተቀመጡ ሀብቶች በተለያየ ጊዜ በሚፈጠሩ ጦርነቶች ወደ ግዛቶቻቸው አስገብተዋል። ብዙ ቦታዎች ማለት ነው። ይስሐቅ ነግሷል፣ ቴዎድሮስ ነግሷል፣ እንድሪያስ ነግሷል፣ ሌኒ ነግሳለች። ከዚያም ሌሎችም ለትንሽ ጊዜ የነገሱ አሉ። በመጨረሻ ያው ከብዙ አመት በኋላ ከሀያ ምናምን አመት በኋላ ማለት ነው አጼ ዘርዓ ያዕቆብ ይነግሳሉ። አጼ ዘርዓ ያዕቆብም ያው እግዚአብሔር በሰጣቸውና ባመለከታቸው መስቀሌን በመስቀል ላይ ያስቀምጥ ባላቸው መሰረት ከቦታው ከተቀመጠበት ቦታ አንስተው ያው እሱም ግዛታቸው ነው። አሁን የተቀመጠበት ቦታ ያው ግሸን ደብረ ከርቤ፣ ያን ጊዜ እንግዲህ አምባ ነገስት በወቅቱ እዚያ ቦታ አስቀምጠውታል። መስቀሌን በመስቀለኛ ቦታ አስቀምጥ የሚለውን ትእዛዝ በማክበር የአጤ ዳዊትን ሞት ተከትሎ እጅጉን የደከመው አጤ ዘርዓ ያዕቆብ ከብዙ ድካም በኋላ መስቀሉን በደብረ ከርቤ ግሸን አምባ አስቀምጧል። ዘርዓ ያዕቆብ በቅድስት ቤተ ክርስቲያን ታሪክ አሻራውን ያስቀመጠው መስቀሉን በግሸን በማስቀመጥ ብቻ አይደለም። ይልቁንም በአምደ ጽዮን ዘመን ማንሰራራት የጀመረው ስነ ጽሑፍ በሱም ዘመን እንዲያብብ በማድረግ ነው። ንጉሡ ራሱ ይጽፋል፣ ሌሎችንም ያጽፋል፣ የተጻፉትንም ያስተረጉማል። ንጉሡ ደካማ አስተዳደርና አመራር ከነበራቸው ወንድሞቹ ከቀዳማዊ ቴዎድሮስና ከይስሐቅ ቀጥሎ በመንገስ አገሪቷን በጠንካራ አስተዳደር እንድትመራ አድርጓል። መቀመጫውን በአዳል አድርጎ ወደ ደጋማው ፈጠጋር በመውጣት ክርስቲያኑን በሰይፍ የሚያሰልመውን በሃይማኖቴ እጸናለሁ ያለውን የሚሰይፈውን አህመድ በድላይን ድል በማድረግ በርካታ ደብራትን ተክሏል፣ ገዳማትንም ገድሟል። በአገር አስተዳደር ብቻ ሳይሆን በቅድስት ቤተ ክርስቲያን በኩል ያለውን አስተዳደር ለማጠናከርና ወንጌልን ለመላው ሕዝብ ለማዳረስ እንዲረዳው አቡነ ሚካኤልና አቡነ ገብርኤል የተባሉ ሁለት ጳጳሳትን ከግብፅ ያስመጣ የመጀመሪያው ንጉሥ ለመሆን በቃ። ከግራኛ አህመድ ወረራ በኋላ ቅድስት ቤተ ክርስቲያን ከሰመች ስትባል ይበልጡኑ ፈካች። ነገሥታት ልጆቿ የተቃጠሉባትን ገዳማትና አድባራት መልሰው አቋቋሙ። በተለይም ሊቃውንት አባቶች የመንግሥትን መርጋት ተከትሎ ወንበራቸውን በጎንደር ተከሉ። ትውልድን በእውቀት አንጸው ሌላውን የከፍታ ዘመን ፈጠሩ። የአብነት ትምህርትን ከመቼውም በላይ ተስፋፋ። የአብነት ትምህርት ቤት አሁን የያዘውን ቅርጽ የያዘው በጎንደር ዘመነ መንግስት ጀምሮ ነው። በተለይ የመጻሕፍት ጉባኤ ቤቶች፣ የአቋቋም ጉባኤ ቤት፣ የቅኔ ጉባኤ ቤት አሁን ያለውን ቅርጽ የያዘው በጎንደር ዘመነ መንግስት በተለይም በአጼ አድያም ሰገድ እያሱ ዘመነ መንግስት ነው። የካቶሊካውያን ከወጡ በኋላ ጎንደር ማዕከል ሆነች። ጎንደር በብዙ መንገድ የጠፋውን ሁሉ እንደገና ልክ በዮዲት ጉዲት ጊዜ የጠፋውን በላስታ መንግስታት ጊዜ እንደገና ስነ ጥበቡም ትርጓሚውም ስነ ጽሁፉም ሁሉም እንደ አዲስ እንደገና በጣም በትልቅ ደረጃ እንዳበበ ሁሉ እንደገና በግራኝም በኢየሱሳውያንም ሚስዮኖች የጠፋው ደግሞ በጎንደር ጊዜ ስነ ጥበቡም ትርጓሚውም ትምህርት ቤቱም ሌሎችም የቤተ ክርስቲያኒቱ ነገሮች እንደ አዲስ በጣም በሚገርም ሁኔታ በልዩ ማዕከልነት እንዲያድጉ ሆነው ነበር። አጼ አድያም ሰገድ እያሱ በተገኙበት አንድ ትልቅ ጉባኤ ተደረገ። ጉባኤው አራት ውሳኔዎችን ወስኖ ጉባኤውን አጠናቀቀ። የመጀመሪያው ውሳኔ
የሚተረጎሙና የሚመሰጠሩ ባንድምታ የሚተረጎሙና የሚመሰጠሩ መጻሕፍት በአራት ጉባኤ እንዲሆኑ የብሉይ የሐዲስ የሊቃውንትና የመልእክት ጉባኤ እንዲሆኑ አንደኛው ውሳኔ ነው። ሁለተኛው ውሳኔ ደግሞ ንባቡ የጉባኤ መጻሕፍቶች ንባባቸው በግዕዝ ሆኖ ያንድምታ ትርጓሚያቸው ግን በአማርኛ ተተርጉሞ ህዝቡ እንዲሰማ ሁለተኛው ውሳኔ ነበር። ሶስተኛው ውሳኔ ደግሞ አንድ ሊቅ ለአንድ ጉባኤ እንዲሆን ሌላኛው ደግሞ ሌላ ጉባኤ። ለምሳሌ አንድ ሊቅ የብሉይ ኪዳን ሊቅ ከሆነ ሌላኛው ሰው ደግሞ የሊቃውንት ሊቅ ይሆናል፣ ሌላኛው ሰው ደግሞ የሐዲስ ኪዳን፣ ሌላኛው የብሉይ ኪዳን ሊቅ እንዲሆን ሶስተኛው ውሳኔ ነው። አራተኛው ይህንን የሚያስፈጽሙ አራት ሊቃነ መናብርት ወይም ደግሞ የግዕዝን መጽሐፍ ወደ እነኚህ ጉባኤዎች የሚተረጉሙ ወደ አማርኛ አንድምታ ትርጓሚ የሚተረጉሙ አራት ሊቃውንት ተሰይመዋል። ለምሳሌ የብሉይ ኪዳንን ጉባኤ የአማርኛ አንድምታ ጉባኤ የሚያዘጋጁ ሊቀመንበሩ እጨጌ ቃለ አዋዲ ይባላሉ። በስራቸው በርካታ ሊቃውንትን ይዘው የብሉይ ኪዳንን የአማርኛ ትርጓሚ ያዘጋጁ ናቸው ማለት ነው። ሁለተኛው ደግሞ የሐዲስ ኪዳንን ትርጓሜ የአማርኛ ትርጓሜ ያዘጋጁት መምህር ሰሩየ ክርስቶስ ይባላሉ። ሶስተኛውን ጉባኤ ወይም የሊቃውንት ጉባኤ ወደ አማርኛ የመለሱት ወይም የተረጎሙት ወደ አማርኛነት የተረጎሙት ደግሞ መምህር ክፍለ ዮሐንስ ይባላሉ። አራተኛውን ጉባኤ መጻሕፍተ መነኮሳት የሚባሉትን የተረጎሙት ደግሞ አቃቤ ሰዓት አብራኒዎስ ይባላሉ። ስለዚህ እነኚህ ተመርጠው በስራቸው በርካታ ሊቃውንትን ይዘው የግዕዙን መጻሕፍት ወደ አማርኛ አንድምታ ትርጓሜ የቀየሩበት ዘመን ነው። በጣም በጥሩ የሚባለው እንት ነው ይሄ በጣም ጥሩ የሚባለው። አዲያም ሰገዲን ሲያደርጉ በየቦታው የነበሩ መኳንንትና መሳፍንት የሳቸውን ተከትለው በየገዳማቱና በየአድባራቱ እነኚህ ጉባኤዎች መጻሕፍት ሊቃውንት የተሰበሰቡ እንዲተረጉሟቸው አድርገዋል። ጉባኤው እንዲስፋፋ አድርገዋል። በሸዋ በአማራ ሳይንት ላስታና በአማራ ሳይንት በአክሱም በጎጃም በጎንደርና በጌምድር ዙሪያ ባሉ ገዳማትና አድባራት ይሄ ትርጓሚ እንዲስፋፋ መምህራን ተቀጥረው ተሰፋፊ ጉባኤ አከናውነዋል። በዛ መንገድ አሁን ያለውን ቅርጽ ይዟል ማለት ነው። እንግዲህ በዚህ መንገድ ቀጠሉን። የአማርኛው ትርጓሚ እየሰፋ ሲመጣ መምህር የስድሮስ የሚባሉ አንድ አራት አይና የሚባሉ ታላቅ አባት አሉ። እሳቸው በየገዳማቱ ከዚያ በፊት የተጻፉ መጻሕፍቶችን በየገዳማቱ ዙረው በተለይም በጣና ገዳማት 300 መጻሕፍትን አስነብበውና አንብበው በእነኛ አራቱ ሊቃነ መናብርት የነበረውን ትርጓሜ ያሻሽለዋል። ትልቅ እድገት የታየበት ነው። መምህር የስድሮስ ማለት አራት አይና ናቸው ግን ስጋዊ አይናቸው ይሄኛው ነው። ስጋዊ ዓለሙን ማየት የተከለከለ ነው። በተለምዶ አይነ ስውር ምንላቸው ናቸው። ነገር ግን በእያንዳንዱ ገዳማትና አድባራት በተለይም በጣና ገዳማት 300 መጻሕፍትን አጽፈው የአማርኛ አንድምታ ትርጓሜን አሻሽለዋል። በ1716 ነው ያሻሻሉበት ማለት 1716 ዓመተ ምህረት ማለት ነው። ይሄንን 300 መጻሕፍትን አንበው ያሻሻሉበት ትርጓሜውን። ከሳቸው በኋላ ደግሞ የትርጓሜ አባት የሚባሉት መምህር ወልደ አብ ይባላሉ። ትውልዳቸው ሸዋ ናቸው። እሳቸው ደግሞ 600 መጻሕፍትን አነበው ከሳቸው በኋላ እንደገና አሁን ያለውን ትርጓሚ ሰጡት። እነሱ ናቸው የትርጓሚ አባት በመባል ይታወቃሉ። መምህር ወልደ አብ ይባላሉ። ሁለተኛው በጎንደር ቅርጹን ያዘው ጉባኤ ቤት ያቋቋም ጉባኤ ቤት ነው። ያቋቋም ስሙ መጀመሪያ ማህሌት ከቅዱስ ያሬድ ጋር ተያይዞ የመጣ ነው። የቅዱስ ያሬድ ዜማ ነው። ነገር ግን ከቅዱስ ያሬድ እስከ ጎንደር ዘመነ መንግስት ድረስ ማህሌት ነበር እየተባለ የሚጠራ የነበረው። ጉባኤው ያቋቋም ጉባኤ ማህሌት እየተባለ ነበር የሚጠራ የነበረው እና በጣም በበርካታ ገዳማትና አድባራት ይሰጥ ነበር ይሄ ማህሌት የሚባለው ትምህርት ማለት ነው። በተለይ በደብረ ሀዘሎ የሚባል ገዳም ውስጥ ትልቅ እንግዲህ ማህሌትን ትልቅ ደረጃ ደረሱት የሚባለው መዝሙረ ቅዱሳን የሚባሉ የአባ አንበስ ደቀ መዝሙር ናቸው። አባ አንበስ ደቀ መዝሙራቸው የሆነውን ኤስድሮስን አስተማሩ ማህሌቱን ማለት ነው። እንግዲህ ኤስድሮስ የነበሩበት ዘመን ግራኝ የተነሳበት ዘመን ስለሆነ በጣም በርካታ አብያተ ክርስቲያናት ገዳማት ሲጠፉ በመምህራን አብረው ተሰደዋል። መምህራን ሲሰደዱ መምህር ኤስድሮስ ከሸዋ ወደ በጌምድር ወደ ጎንደር በጌምድር
ጣና ሃይቅ ውስጥ ገብተው ማህሌትን አስተምረዋል። ባሁን አጥራ አቋቋም ምን ነው ማለት ነው? ጣና ሃይቅ ውስጥ ጣና ቂርቆስ ላይ ማለት ነው። ከዛ ጎንደር እንደ ከተማ ስትቆምና ስትቆረቆር አሞኒዮስና ዲሜጥሮስ ነው የሚባሉ ሁለት ትልቅ ሊቃውንቶችን አስተማሩ። ጎንደር እልፍኝ ጊዮርጊስ ሲደው ማለት ዲሜጥሮስ ከሩፋኤል ቤተክርስቲያን ጉባኤ ያቋቋም ጉባኤ ዘርግተው ሁለት ትልልቅ መብረቅና ነጎድጓድ የሚባሉ ሊቃውንቶችን ፈጠሩ። አሞኒዮስ ደግሞ ከዛው እልፍኝ ጊዮርጊስ እንደሆኑ መምህር ተስፋ ማርያምን አስተማሩ። መምህር ተስፋ ማርያም መምህር ገብረ ማርያምን አስተማሩ። መምህር ገብረ ማርያም መምህር መድምምን አስተማሩ። መምህር መድምም አለቃ ገብረሃናን አስተማሩ። አሁን አዲስ የተባለው አቋቋም የሚባለው ትምህርት እንደገና በስትራክቸር በአዲስ መዋቅር የተፈጠረው በዚህ ጊዜ ነው። አለቃ ገብረሃና አቋቋምን ካጠኑ በኋላ ሌሎች ሊቃውንቱን ሰብስበው ለምሳሌ እንደነ ሉዜ ገብሩ መምህር ሉዜ ገብሩ፣ እንደነ መርጌታ ህሩይ፣ እንደነ መርጌታ ሀሴት፣ እንደነ መርጌታ ገብረ ማርያም የሚባሉ ሊቃውንትን ሰብስበው በሰባት ክፍል ያቋቋሙን አዋቅረው አሁን ያለውን ቅርጽ እንዲዝ አድርገውታል። አለቃ ገብረሃና እነዚህ ሊቃውንት ሰብስበው ማለት ነው። አለቃ ገብረሃና ብቻ አይደለም፣ ጎንደር ባታ ማርያም በምስራቅ በኩል ነበር የሚኖሩት እና አንድ ቀን በተመስጦ እዛ ሸንበቆ ዛፍ ጥላ ስር አርፈው ነፋሱ ሲያወዛውዘው ይመለከታሉ። ከዛ እሳቸው የሚያውቁትን ያቋቋም መንገድ እንደገና የመቋሚያውን እንቅስቃሴና ቅርጽ ሲዘመም ማለት ነው የአካሉን እንቅስቃሴና ቅርጽ ከሸንበቆ እንቅስቃሴ ጋር አመሳስለው ፈጠሩት፣ አዋሃዱትና ማለት ነው። ከዛ ለልጃቸው ለተክሌ ቤት ውስጥ ማንም ሳይሰማ ሳያውቅ በምስጢር አስተማሩት ይላሉ ሊቃውንቶች ሲተርኩ። የአለቃ ገብረሃና ልጅ አለቃ ተክሌ ወደ ደቡብ ጎንደር ደብረ ታቦር ኢየሱስ ላይ እንግዲህ በሚያምረው እንትን አሁን ያለውን ቅርጽ ተክሌ አቋቋም ፈጠረ ማለት ነው። የመጽሐፍት ትርጓሜ ከማበቡ ቀደም ብሎ ሊቃውንት በረቀቀው የቅኔ ጥበብ በአገራችንና በቅድስት ቤተ ክርስቲያናችን መድረክ ላይ እንደ አጥቢያ ኮከብ ደምቀው ታይተዋል። በታሪክ ብራና ላይም ዘመን የማይሽረው አሻራቸውን አስፍረዋል። የድጓ 12 22 አርስት አለው፣ የቅኔም 22 አርስት አለው። የድጓ አርስት ስሞችና የቅኔ አርስት ስሞች ተመሳሳይ ናቸው። በድጓ ውስጥ ሰምና ወርቅ አለ፣ ቤት የሚመታ ነገር አለው። ስለዚህ እነዚህ ሲታዩ ቅኔን ቅዱስ ያሬድ ፈጠረው ወደሚል የሊቃውንት መደምደሚያ ብዙሃኑ ሊቃውንት በዚህ ይስማማሉ። ነገር ግን በዛ መንገድ ይኖር እንጂ ትልቁን እንደ ከቅዱስ ያሬድ በኋላ ትልቁን ቅኔን ፈጠረ ተብሎ የሚነገርለት ዮሐንስ ገብላዊ የሚባል የዋርላ ሰው ነው። ላስታው የዋርላ ሰው ነው እሱ። የቅዱስ ያሬድን ሲመለከት ድርሰቶች ሲመለከት ቅኔ የሚመስሉ ሰምና ወርቅ የሚመስሉ ቤት የሚመቱ ሲመለከት ይህን ነገር ምንድን ነው ብሎ ሱባኤ ይገባል። አማራ ሳይንቲስት በምትገኝ አንዲት ገዳም ሱባኤ ይገባል። በዚያ ሱባኤ መሰረት እግዚአብሔር ለእሱ አንድ ትልቅ ምስጢር ገለጸለት። አብያ አገባብ፣ ንዑስ አገባብ፣ ደቂቅ አገባብ ብሎ በሶስት አገባቡን አደራጀ። እርባታውን ደግሞ በሁለት ባህርያት በሶስት ጸባያት በአራት ጸዋቱ በስምንት አርስት በ22 ሰራዊት እርባታውን በዚህ መልክ ቀመረው። ማን? ዮሐንስ ገብላዊ የሚባል ዮሐንስ ገብላዊ አባ ወልደ ገብርኤልን ያስተምራል። አባ ወልደ ገብርኤል ደግሞ ሰምር አብን ያስተምራሉ። ሰምር አብ ማለት በንጉስ በእደ ማርያም ዘመን የነበረ ሊቅ የቅኔ ሊቅ ነው። ንጉስ በእደ ማርያም አንድ ጥያቄ ለሰምር አብ ለሊቁ ሰምር አብ ያቀርባሉ። ጥያቄ ምንድን ነው? እናንተ ቅኔ የምትሉት አባትክም አንተም ትደክማላችሁ፣ ምንድን ነው ከየት አግኝታችሁት ነው ይሉታል። አይ አባቴ ገብላዊ ዮሐንስ በእግዚአብሔር ፈቃድ በሱባኤ ያገኘው ነው። እሱም እውነትነቱን ያረጋገጡ ዘንድ ሱባኤ ቢገቡ ይገለጽ፣ እግዚአብሔር መንፈስ ቅዱስ ለእሱ የገለጽ ለእሱም ይገልጻል ይላቸዋል ለንጉስ በእደ ማርያም። እሳቸውም ሳይነቅፉት ወደ ሱባኤ ሲገቡ እግዚአብሔር ባለ ሁለት ቤት የቅኔ ምስጢርን ይገልጽላቸዋል። ቅኔዋም እንዲህ ትላለች፣ ድህረ ተሰብረ አጽንኦ ለሰብናነ ልውክት ለባህዊ ክርስቶስ በማየ ሐዲስ ጥምቀት ትላለች። ጥር 12 የቃና ዘገሊላ ስለነበረች ስሙን ቃና ጉባኤ ቃና የሚል ስያሜ አግኝቷል። ከዛ በኋላ እሳቸውም በጉባኤ ተተክሎ እንዲማር አድርገዋል።
አንደኛው ተዋናይ ነው ዘብየረ ጎጃም። ሁለተኛው ደግሞ ድድቅ ወልደ ማርያም የሚባል የዋርላ ሊቅ ነው። እነኚህ ሁለት የቅኔ ፈጣሪ የሚባሉ አባት ናቸው። ተዋናይ እንግዲህ በምስጢር ቅኔ ተራቀቀ፣ በጥበብ ተራቀቀ፣ ጎጃምን የምስጢር መፍለቂያ ያደረገ ነው። ተዋናይ በሚገርም ተናግረን ልትዘልቅለት በማችል ጥበብ ማለት ነው። የቅኔ መፍለቂያ ማንም ገበሬ ሁሉ ቅኔን አፍልቆ እስኪናገር ድረስ የደረሰ ነው። ጎንጅ ጥላጭላሎ ነው ጉባኤ ተክሎ ያስተማረው ተዋናይ የመጀመሪያውን ጉባኤ። ዘመኑ ከጎንደሪያን ፔሬድ በፊት ነው፣ ከግራኝ በፊት። ከዛ ግራኝ ሲመጣ ወደ ጣና ገዳማት ገብቶ የመከራ ዘመኑን አሳልፏል። ከዚያ ከጣና ገዳማት ወጥቶ ነው እንደገና ጉባኤ ዘርግቶ ይህ ሁሉ ጥልቅ ምስጢር ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ፣ ሙሴ ፈጣሪውን ፈጠረ ፈጣሪ ደግሞ ሙሴን ፈጠረ የሚል እጅግ የማተነትነውን ምስጢር ሊቃውንትን የሚፈትን ምስጢር የእሱ ቅኔ ነው፣ የተዋናይ ነው። ሁለተኛው ደግሞ ድድቅ ወልደ ማርያም የሚባለው ደግሞ ዋርላ ነው። እነኚህ ሁለቱ ቦታዎች የምስጢር መፍለቂያ ቦታዎች ናቸው። እናሱ ደግሞ ድድቅ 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 እየተባሉ ወደ ሰባት ምሁራን በስሩ የተካ ነው። ኤልያስ እነኚህ ሁለት ትልልቅ የቅኔ አባት የሚባሉት ነው የፈጠረ ነው። ዋርላ ደላንታና ጎጃም የቅኔ መፍለቂያ ቦታዎች ናቸው። ዜማው ከዚያ በፊት የነበረው የቅኔ ዜማ ጉት የሚባል ነበረ። የምጣኔው ምኑ ጉት የሚባል ነበረ። ታሪክ ስንረዳ በጎንደር በአጼ አድያም ሰገድ እያሱ ግን አሁን ያለውን የዜማ ምጣኔ የዜማ ስልት ይዘዋል ማለት ነው። ወደ ሰማያት ወጥቶ ምስጢረ ሰማያትን፣ ወደ ምድር ጠልቆ እስከ በርባኖስ ጠልቆ ምስጢረ ምድርን የሚነገርበት እንዲሁም አንዳንድ ጊዜ ቅኔ ፈጣሪዎች በጣም ምስጢር ከውስጣቸው ሲፈልቅ ክርስቶስን ሁሉ እግዚአብሔርን ሁሉ ይገዳደራሉ በምስጢራቸው። ኮንኑ ሀጣን ኩሎሙ እይደልወከ ምንተ አፍቅሩ ጸላይተ ከሙስ መተብል አንተ። እግዚአብሔር ነው እንደዚህ የሚሉት እንዴ? ሀጣን እንኮልት ኮንን አይገባም እንዴ? ወዳጆቻችሁን ጠላቶቻችሁን ውደዱ ብለህ ንል እንዴ? ብለው እግዚአብሔር እስከሚገዳደሩ ድረስ ማለት ነው። ኮንኑ ሀጣን ኩሎሙ እይደልወከ ምንተ አፍቅሩ ጸላይተ ከሙስ መተብል አንተ። ይሄውን ስታየው እግዚአብሔርን የሚጋደር ነው ይመስላል አይደል? በውስጡ ግን ጸሎት ነው። እባክህን ሀጣንን ማር ነው። እናንተ ጠላቶቻችሁን ውደዱ ያልከና ብለህ አስተምረን በወንጌል፣ እባክህን አንተን ደግሞ ሀጣንን ማራቸው ነው ወርቁ ጥልቅ ምስጢሩ። እና ቅኔ በኢትዮጵያ እጅግ ውብ ነው። ውብ አሁን ከአክሱም እስከ ዛጉዌ ከዛጉዌ እስከ ሸዋ ከሸዋ እስከ ጎንደር ነገሥታት ድረስ ሁሉም የየራሳቸውን አሻራ እያሳረፉ ዘመንም ወደፊት እየገሰገሰ 20ኛው መቶ ክፍለ ዘመን ላይ ደርሰናል። መናገሻችን በሆነችው አዲስ አበባ ታላቁ ቤተ መንግሥት በተለይም የንግሥተ ነገሥታት ዘውዲቱ ዘመን እጅጉን ደማቅ ታሪክ የተጻፈበት ሆነ። በሊቀ ሐዋርያት በቅዱስ ጴጥሮስ አማካኝነት ሐዋርያት አገረ ጣቸውን ተከፋፍለዋል። ለምሳሌ ለማቴዎስ ፓሊስቴን ወይም ደግሞ ፍልስጤም ምንላት፣ ለያዕቆብ ያው ኢየሩሳሌም አካባቢ፣ ለቶማስ ህንድ፣ ራሱ ጴጥሮስ ሮም፣ ሐዋርያው ዮሐንስ ኤፌሶን፣ እነ ማትያስ አገለ ሯሪቆ የሚባል ወደ ሩቅ ምስራቅ፣ ከቅዱስ ጴጥሮስ ተከትሎ ረድ ሆኖ ያገለግል የነበረው ማርቆስ ደግሞ ቅዱስ ጴጥሮስ ከሰበከባት መጀመሪያ ከዛ በኋላ እስክንድሪያን ወረሰ ማለት ነው። የእሱ መንበር እንድትሆን አደረገ ማለት ነው። ረዱ ማለት ነው። ኢትዮጵያ የምትመራው በካህናቷ ነው። የካህናት ጉባኤ ወይም ደግሞ በእጨጌዎች የሚመራ የካህናት ጉባኤ አላትኝ። አስተዳደሩን የሀገሩት አስተዳደር የሚመራው በዚህኛው የጨጌ የሚባሉ የካህናት ጉባኤ በኩል ነው። ይህንን የካህናት ጉባኤ አስተዳደሩን እያንዳንዱ የሀገሪቱን አስተዳደር የቤተ ክህነቱን አስተዳደር ከቤተ መንግስቱ ጋር ያለውን ግንኙነት የስብከተ ወንጌሉ የሚመራው በዚህ ጉባኤ ነው። ይህንን ጉባኤ የሚመሩት እጨጌዎች ይባላሉ። ከአቡነ ተክለ ሃይማኖት መንበር በኋላ ያለው የደብረ ሊባኖሱ አበምኔት እጨጌ ይባላል እና እሱ የሀገሪቱ መሪ ነው ማለት ነው። የኢትዮጵያ ሀገሪቱ መሪ የቤተ ክህነቱ መሪ ሆኖ የካህናት ጉባኤን የሚመራው ባለስልጣን ነው ማለት ነው። ስለዚህ
ከግብጽ የሚመጡት ሊቃነ ጳጳሳት ሶስት ተግባሮች አሏቸው። አንደኛው ተግባር ነገስታትን ቅባ መንግስት መቀባት። ያው እንደሚታወቀው ነገስታት ያለ ቅባ ቅዱስ ያለ ቅባ መንግስት አይነክሱ ወይም ደግሞ ለጂቲሜት መሆን አይችሉ። እሱን መታረገው ቤተክርስቲያን ይተናተ እሱን ለማድረግ የግድ ሊቀ ጳጳስ ያስፈልጋል ማለት ነው። አንደኛው የሚሰሩት ስራ እሱ ነው። ሁለተኛው ደግሞ ቃለ ምዕዳን ይሰጣሉ፣ ህዝቡን ብራኬ ይሰጣሉ፣ ትምህርት ይሰጣሉ፣ ቃለ ምዕዳን ይሰጣሉ። በ1919 ዓመተ ምህረት ግብጻዊው አቡነ ማቴዎስ በመሞታቸው ኢትዮጵያ አራት ሊቃውንትን ወደ ግብጽ ላከች። የተላኩትም ሊቃውንት አቡነ ሚካኤል፣ አቡነ ጴጥሮስ፣ አቡነ ሳዊሮስ፣ አቡነ ይስሐቅ ተብለው ተመለሱ። በቀዳማዊ ኃይለ ሥላሴ ዘመን ደግሞ ከራሷ ልጆች በኩል መርጣ ብፁዕ ወቅዱስ አቡነ ባስልዮስን የመጀመሪያውን ፓትርያርክ አደረገች። ሊቃነ ጳጳሳትና ኤጲስቆጶሳትም በራሷ ፓትርያርክ ተቀብተው ለአገልግሎት ተፋጠኑላት። ይህ የከፍታ ዘመኗ 1967 ላይ ያበቃ ቢመስልም ቅሉ ይልቁንም ለሌላ ወርቃማ ዘመን እርሾ ለመሆን ራሱን እያዘጋጀ መሆኑን ማንም አልተገነዘበም። ኢትዮጵያ የምትወለደው በስልጣና ክነት ሀረግ የምትወለደው ከመንበረ ማርቆስ ስለሆነ እስከ ብፁዕ ቅዱስ አቡነ ባስልዮስ ድረስ ከግብጽ ሊቀ ጳጳስ እየመጡ ነበረ ኢትዮጵያን ቃለ ምዕዳን የሚሰጧት፣ ነገስታቶቹን የሚያነግሱት፣ ስልጣነ ክነት ቅስና ዲቁና የሚሰጡልን ማለት ነው። ስለዚህ የኢትዮጵያ የክነት የልደት የዘር ሀረጓ ከመንበረ ማርቆስ ነው። ኢትዮጵያና ኦርቶዶክስ ተዋህዶ ክርስትና የአንድ ሳንቲም ሁለት ገጽታ ናቸው። ስለሆነም የቅድስት ቤተ ክርስቲያን ወርቃማ ዘመን የአገራችንም ነው። የቅድስት ቤተ ክርስቲያን ልጆች የጻፉት ታሪክ የገደሟቸው ወገዳማት፣ የደበሯቸው ደብራት የኛ የሁላችንም ናቸው። ብንችል የራሳችንን ወርቃማ ዘመን ለመጻፍ መትጋት፣ ባንችል ከብራና እስከ አለት ላይ በደማቁ የተጻፉልንን ልንጠብቅ ይገባል።